يا حامل القرآن قد خصك الرحمن بالفضل والتيجان والروح والريحان يا حامل القرآن قد خصك الرحمن بسم الله الرحمن الرحيم الحمد لله رب العالمين والصلاة, والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين أما بعد يا تولي راتشونا يتكبراتشو يا بروغراماتشن السلام عليكم ورحمة الله وبركاته يا زواتر كا سنيوز كا هموز كا كانو سمساعد جمرو قرآن اندتنا مبيت سنيو يا قرآن نباب اندوم يتجل مما مريا بروغراماتشننو እንሻ አላህ በዛሬው እለት እየተማማርን ቆይታ የምናደርገው በአላማት እሰዋኪን የላም ሱኩን ዙሪያ ላይ ወይም ደግሞ በሆ የሆኑ ላሞችን ወይም ሱኩን የሆኑ ላምን በተመለከተ እየተማማርን ቆይታ የምናደርግ ነ የሚሆነው ከዚህ በፊት እንደምታስታውሱት የኑኒሳኪናና የተኒና አቀራራ ይተናል ከዛም ቀጥሎ በትላንትናው እለት የሚሚሳኪናን ህጎችን ለማየት ሞክረን ነበር የሚሚሳኪና ህጎች በተመለከተ ሶስት ህጎች አሉት ሚምሱኩን ከ28 የአረበኛ ፊደላት ጋር በሚመጣበት ጊዜ እነሱም አል አልኢፋ እና አልኢظሃር ናቸው ያኔ ብዙ ከባድ የሚባል አይደለም የሚምሳኪና ህጎች በተመለከተ ምክንያቱም ያሏቸው ፊደላቶች በጣም ያሏቸው ፊደላቶች አንዳንድ ስለሆኑ ኢድም ና ይፋ ቀሪዎቹ ደግሞ የኢብሀር በመሆናቸው ያን ያክል ብዙ የሚከብድ የሚያስቸግር አይደለም ሁለተኛ ደግሞ ኢድም ፋ ር የሚባሉትን ህጎች ሳኪና ወተኑን طبعا ለምምድ አድርገናል እንደውም ደግሞ በደንብ ያኔ ተረድተናል በየ ተስፋ አደርጋለሁኝ እንደውም ደግሞ hatta ከነተ ተናቸው ጀምሮ ብዙ ለማይት መከራናል መሳሪያዎችንም እንደዚህ ያነሳን በሚሳኪና ወተኑን ሰፋ አድርገን ነው የተመለከት ነው በጠቀሉ ስለዚህ ያ ነገር ስላለ ወደ በምን መጣበት ጊዜ ኢድጋም በኑኒሳኪና ወተን ያየኑው ኢድም ነው ፋ ምልክ እኢሃር ምልክ ሳኪና በሚምሳኪና ከኑኒሳኪና ወተንን ለየት የሚያደርጋቸው ጎቹ ያሏቸው ፊደላት አንዳንድ ብቻ መሆናቸው ነው የኢድምና የፋ አንዳንድ ፊደላት ብቻ ናቸው ቀሪዎቹ ኢሃር ነው ያ ማለት ሚም ሱኩን ከምትነበብባቸው ሁኔታዎች ውስጥ ብዙውን ቦታ የሚይዘው ኢሃር ተደርጎ መነበብ ነው ስለዚህ ሚሚሳኪና ከባና ከሚሙጭ ያሉ ፊደላቶች ከሆኑ ሚምሱኩንን ወደ ሌላ ንባብ አንቀይራትም ወይም ወደ ሌላ አነባበብ ቀይረን አናነባትም ምናነበው በዚያው ባለው ባህሪዋ ነው ያ ማለት ሱኩን ተደርጋ ነው ሱኩን ሆና ነው የመጣችው ሱኩን በብትሆንበት ሰዓት ደግሞ እዚያ ውስጥ ረግታ እንድነበብ ትሆናለች እንዲሁም ደግሞ በግልጽ እናነባታለን ምንም አይነት ተጨማሪ ነገር ሳናደርግባት ማለት ነው ስለዚህ የመጀመሪያው ብዙ አነባበብ ያላት ይظهر ስለሆነ ይድغام እና ይخفአ ደግሞ አንዳንድ ፊደላት ስለሆነ ያሉ አንዳንድ ፊደላት ስለሆነ የያዙት ያን ያክል ብዙ ከባድ የሚያስቸግር አይሆንም አይደለም ማለት ነው طيب ከዚያ በመቀጠል የምናየው እንግዲህ ምናልባት በዚህ بزي ላይ ባይጣመርም باي ሱቁን ሆነው በሚመጡበት ጊዜ የሚኖራቸውን አነባበብ ቀደም ብለን እንግዲህ ያየኑ ነገር ነው ኑን እና ሚም እና ሚም ሸዳ ሆነው በሚመጡበት ጊዜ ከሌሎቹ ፊደላት በተለየ መልኩ ልክ እንደ ቂራአታችን ፍጥነት ፊደሎቹ ላይ እንዘገያለን ማለትም ኑን እና ሚም ሸዳ ሆነው እናገኛቸዋለን ወይም ሸዳ ሆነው ይመጣሉ በአንድም በሌላ ምክንያት አንዳንድ ጊዜ መሰረታዊ የሆኑ ሸዳው ነው የራሳቸው ተመሳሳይ የሆነ ፊደል በውስጣቸው በመኖሩ ጠብቀው የሚነበቡበት ወይም ሸዳ ሆኖ የሚመጡበት አጋጣሚ አለ አንዳንድ ጊዜም ደግሞ ቀድማቸው የመጡ ሱኩን የሆነን ፊደል የእነሱን ተመሳሳይ ሊሆን ይችላል ተቀራራቢ ሊሆን ይችላል እንዲሁም ደግሞ ወደ እነሱ በሚጨፈለቁበት ጊዜ ኑንና ሚም የመጥበቅ ሸዳ የመሆን ሂደት አላቸው በሌላ መልኩ ደግሞ ኑንና ሚም ላይ ሌሎቹ ፊደላቶች በሚሸሸጉበት ጊዜም ልክ እንደዚሁ የሚኖረው የና ሁኔታም እንደዚሁ ይለያያል ስለዚህ ኑንና ሚም ሸዳ ሆኖው በሚመጡበት ጊዜ ይድምም ሊሆን ይችላል መሰረታዊ ሸዳ ሆኖም ሊሆን ይችላል የመጡትና ያ በሚሆንበት ጊዜ እንደ ቅርአታችን ፍጥነት ፊደሉ ላይ እንዘገያለን ለምንድ ነው ያ የሆነበት ምክንያት ካልን ኑንና ሚም ጉና የሚባለው ወይም ዜማ የምንለው የኑን እና የሚም አንዱ አካላቸው ነው ከዚህ አካላቸው ቢኖር እንጂ እነዚህ ፊደላት ሊጠሩ አይችሉም ስለዚህ ምን ያስፈልጋል ማለት ነው ኑን እና ሚም አንዱ አካላቸው ምንድን ነው ጉና ነው ያ ጉና ደግሞ እነሱ ላይ ሌላ ፊደል በሚጨፈለቅባቸው ጊዜ ወይም ደግሞ በውስጣቸው ሌላ ፊደል ካለ የነሱ ተመሳሳይ የሆነ ሸዳ ከሆኑ ያ ጉናውን በፊት ከነበረው ቆይታ የጨመረ ይሆናል ወይም ደግሞ የተወሰነ እናስረዝመዋለን ጉናውን ግልጽ ማድረግ ስላለብን ማለት ነው ስለዚህ ይህንን በተመለከተ አንዳንዶቹ ኑንና ሸዳን ሲገልጹ ኑን ሸዳ ወሚም ሸዳ ይظሃሩ ልጉና ቢቀድሪ ሐረከተይን ይላሉ ኑን ወይንም ሚም ሸዳ በሚሆኑበት ጊዜ ግልጽ ከማድረግ ጋር የሁለት ሀረካ ያክል ቆይታ እናደርጋለን ይላሉ እዚ ላይ የትጅር ምሁራኖች ልዩነታቸው ምኑ ላይ ነው ቆይታው ላይ የጊዜ ቆይታ ወይም ሚቅዳሩ ላይ ምናላቸው ልዩነት አላቸው ማለትም ትሕዲድ አያደርጉትም የሆነ የታወቀን ቁጥር አይሰጡም ማለትም ሁለት ሐረካ ቢቀድር የሐረከተይ ወይም የሁለት ሐረካ ያክል ቆይታን የሚል ያስቀመጡ የተጁል ምሁራኖች አሉ ብዙዎቹ ደግሞ ሙዓظሙም ደግሞ ከሁለት ሐረካ በላይ ሊሆን የሚችልበት አጋጣሚ አለ መሁለት ሀረካይ የምንስበበትም አጋጣሚ አለ የጊዜው ቆይታው የሚወሰነው እንደ ንባቡ ፍጥነት ሊሆን ይገባል የሚል አቋም አላቸው ስለዚህ ምንድ ነው ኑንና ሚም እኛ መረዳት ያለብን እንደ አጠቃላይ ኑንና ሚም ሸዳ ሆነው ሲመጡ ኑንና ሚም ሸዳ ሆነው ሲመጡ ምን ማድረግ አለብን ለጊዜ ቆይታውን በፊት ከነበረው ቆይታ ወይም ሌሎችን ፊደላቶች ከምናነብበት የጊዜ ቆይታ ሻል ባለ መልኩና የቂራታችንን ፍጥነት መሰረት ባደረገ መልኩ ፌደሉ ላይ ልንዘገይ ይገባል ማለት ነው ያ የሚሆነው ሸዳ ሆነው በሚመጡበት ጊዜ ሸዳ መልእክቱን ላናገኝ እንችላለን ምሳሌ ላኪን ኑንና ሚም ላይ በሚሆኑ ሰዓት በቁርአን ውስጥ በሸዳ እናገኛለን ምክንያቱም ኑንና ሚም ውና አንዱ አካላቸው ስለሆነ ኢድራምም ሲሆኑባቸው ወደ ኑና ወደሚም ምን እናገኛለን ሸዳ እናገኛለን ለብቻቸውም ደግሞ የነሱ ተመሳሳይ የሆነ መሰረታዊ ሸዳ ሆነ ሲመጡ እንደዚሁ ሸዳ ሆኖው እናገኛለን ስለዚህ ሸዳ በሚሆኑበት ጊዜ ምን ይሆናል ማለት ነው የጊዜ ቆይታው ረዘም ያለ ይሆናል ምሳሌ የቂራታችን ፍጥነት ስንል ከዚህ በፊት ተጅም ትምህርቶች ስንማር በነበረበት ወቅት ከዚ በፊት የንባብ ፍጥነት ደረጃዎችን ወደ ሶስት መልኩ ከፍለናቸዋል ተሕቂቅ አለ በጣም ረጋ ብለን የምናነበው የንባብ ሂደት በተለይ በመማር ማስተማር ዙሪያ ላይ በሚሆንበት ጊዜ ቅርአቱ ንባቡ ለሁሉም ግልጽ የሆን ዘንድ በጣም ረጋ ብለን የምናነበት አጋጣሚ አለ ሁለተኛው ደግሞ በመካከለኛ ፍጥነት ወይም ደግሞ ተድዊር የሚሉት የንባብ ፍጥነት ደረጃ አለ ረጋ ብሎ ማንኛውም አንባቢ የሚያነብበት የንባብ ሁኔታ ማለት ነው ሌላኛው ደግሞ ቸኮል ብሎ በሀድር ቸኮል እያለ እየፈጠነ የሚያነብበት አጋጣሚ አለ እነዚህ የፍጥነት ደረጃዎች የራሳቸው የሆነ ደረጃዎች እንዳሏቸው ነው እየተመለከት ነው ታዲያም አንድ አንባቢ በሚያነብበት ጊዜ በጣም እየፈጠነ ካነበበ የግድ ሁለት ሀረካ እዛ ቦታ ላይ ተህዲድ አይደረግበትም በመካከለኛ ፍጥነት ከሆነ ያለው የግድ ሁለት ሐረካውን ጠብቆ ማንበብ አለበት አይባልም ወይንም ደግሞ በጣም ረጋ ብሎ እያነበብ ያለ በሁለት ሀረካ ሊገደብ አይችልም ሶ ምንድነው ንባቡን ፍጥነት ያደረገ የሆነ ቆይታን ወይንም መሳብን መሳብ ይኖርበታል ስለዚህ ኢነ ለዚነ ስንል አሁን ለምሳሌ ምኑን ሸዳ ነው ቶሎ ብለን ኢነ ብለን አደለም የምናነበው የምናነበው ምንድን ነው እዚያው ላይ በተወሰነ መልኩ የቂራታችን ፍጥነት መሰረት አድርገን ዝግት ብለን ስበን ነው የምናነበው ማለት ይሄ እንደ ጭማሪ ነው እንሻ ያየ ነው ከዛም በመቀጠል አላማት አሰዋኪን ይላል አላማት አሰዋኪን ሲል የተለያዩ ላም ኖረው ሳይሆን አንድት ላም ሱኩን በተለያየ ቦታ የምትመጣ የሆነች በመሆኗ ነው ወይም በመኖሯ ነው ስለዚህ ኑን ማለት ነው ላም ስኩን ላም አንድ በአንድ ሁኔታ ወይም በአንድ በታወቀ ቃል ብቻ አይደለም የምናገኛት የምናገኛት በተለያዩ በተለያዩ ቦታ ወይም በተለያዩ ቃላቶች የምናገኛት የሆነች በመሆኗ አላማት አሰዋኪን ተብላ ተብሎ ነው የሚገለጸው ማለት ነው ስለዚህ የላም ሱኩን ህጎች ስንል ላም ሱኩን ህጎች ስንል ብዙ የሆኑ ላም መኖራቸውን ለማመላከት ሳይሆን በብዙ መልኩ ወይም በተለያየ መንገድ የምትመጣ ላም መኖሯን ለማሳየት ነው طيب አላማት አላማት عدة አንዋ ይላል እዚህ ላይ እንደምንመለከተው ላም በርከት ያሉ ሁኔታዎች አሏት ወይም ደግሞ ብዙ አይነት ነች ላም ሱኩን ስንል ያ ማለት አመጣጡን በተመለከተ ማለት ነው ላም ላም ነች። ላኪን ላም ሱኩን በመሆና ስትመጣ በተለያየ ወይም የተለያየ አይነት ስለሆነች ያን ለመግለጽ ነው የተፈለገው ስለዚህ ላም ሱኩን ደግሞ ላም ሱኩን طبعا ከዚህ በፊት ነው እንደሚም እንደ ላም ሱኩን አይነት ነው ተመሳሳይ ነው ላኪን እዚህ ቦታ ላይ ምንድን ነው ላም ሱኩን የምንለው አሁንም ሐረካ የሌላት የሆነችዋን ላም ሱኩንን ነው ላም ሱኩን ግን አንድ አይነት ሁኔታ ብቻ ሆና አናገኛትም ን አይነት ሁኔታ ሆና ብቻ አናገኛትም የምናገኛት በተለያዩ ሁኔታዎች ሆና ነ የምናገኛት ምሳሌ ከምትመጣባቸው ሁኔታዎች ውስጥ አንደኛው አሪፍ ሆና እናገኛታለን ያንን ቃል ለማሳወቅ ወይምደግሞ ተሲስ ለማድረግ ተሪፍ የምትመጣ የሆነች ላም ሱኩን አለች እንዲሁም ደግሞ ላም ልፊዕልም እንደዚሁ አለች ድርጊትን ገላጭ በሆነ ቃል ላይ የምትገኘዋ ላመታሪፍ አለች ላመ ልአምር አለ ላም ልስም አለ አለ እነዚህ ሁሉ ላም የምትገኝባቸው ቃላቶች ናቸው የምትመጣባቸው ሁኔታዎች አይነቶች ናቸው ስለዚህ ላምን ስንገልጽ እያንዳንዱ እየራሳቸው የሆነ ትንታኒ የራሳቸው የሆነ ህግ ስላላቸው ለዚያ ነው ብዙ የሆኑ ላም አድርገን የምንስለ ወይም የሚያስቀምጡት ማለት ነው ስለዚህ አንዋዕ ስንል ከአይነት አንጻር እንጂ ፊደሉ ተመሳሳይ ነው ላም ሱኩን ነው ላኪን አመጣጡ አንዋዑ የተለያየ ሆኖ እናገኛለን ስለዚህ ለመታሪ ልታሪፍ የምትመጣዋን ላም ሱኩንን በትኩረት አድርገን የምንመለከት ነው የሚሆነው ሌላው ግን ላም ላመልሐርፍ ሁለቱ ላምና ሲቀሩ በሌላው ጊዜ የሀ ተድርገው የምትነበብነች ላምስኩን ማለትም ላምሱኩን በፊዕል ጊዜ ስትመጣና በሐርፍ ጊዜ በምትመጣበት ሰዓት ላምና ሲቀሩ ሌሎ ይظهر አርገን ነው የምናነበው ለመል አመርና ለማል እስም ላይ በመትመጣበት ጊዜ ደግሞ ላምሱ ኩን ለእስምና ላይ በምትመጣበት ጊዜ ምን ጊዜም ዘወትር ይظهر አርገን ነው የምናነባ ስለዚህ ብዙ የሚያስቸግር ህግ የለም ከን ከላማ ታሪፍ ግን እንደ ሌሎቹ አይደለም አይደለም ያ ለመታሪፍ ፊደላቶች አሉ ሁለት አቀራሮች ያሉት ቢሆንም ፊደሎቹም እኩል የሚከፋፈሉ ናቸው ላኪን ለማል هنا لام حرف هلت في لا بتشان أشوا إدغام يمنا درجو نسم لعملنا أرى كزوج علود في لا قال لام بمتمت عبد السعد بلعمل في عنا بلعمل حرف جزي إظهارنا مننا نبو لعمل أمرنا لعمل الاسم لا يدغمو من جزيم إظهار تدرجو يمنا نبوا طيب يمجمع ريا لام تعرفا تعريفا أن ملكتالا إن شاء الله በቅድሚያ ታሪፉ ምን ማለት ነው ላመታሪፍ የሚለውን ትርጓሚ ከተመለከትን በኋላ ከዛም ወደሚቀጥለው እናልፋለን ማለት ነው ይብ የመጀመሪያው ላመታሪፍ የምንለው መጀመሪያ ወደ ትርጉሙ ስንመጣ እዚ ላይ እንደሚያስቀምጠው ላመታሪፍ ማለት ያስቀምጠው በስም ዋና ቃል ላይ ፈትሀ የሆነ ሀምዘት አስቀድማ የምትመጣ ተጨማሪ የሆነች ላምሱኩን በሚል ይገልጻታል ያ ማለት አሊፍን አስከትላ የምትመጣ ላምሱኩን ምን ተብላ ነው የምትጠራው ላመል ላመት ታሪፍ ተብላ ትጠራለች ወይም ላመል አል ተብላ ትጠራለች ዋና ቃል አለ ከዚያ ዋና ቃል ላይ አሊፍን አስከትላ የምትመጣው አላምሱኩን ምን ተብላ ነው የምትጠራው ላመት ታሪፍ ወይም ላመል አልተብላ ተብላ ትጠራለች ይብ ላመትተዕሪፍ ሌላ ስሟ ላመል አል በመባልም ትታወቃለች ቀደም ብሎ ንትንዳለው ነው ላም የምታገለግለው ምሳሌ ኪታብ ስንል መጽሐፍት ስንል የተገደበ አይደለም መጽሀፍት በርካታ የሆኑ ወይም ደግሞ መጽሀፍት እንዳጠቃላይ ልጠቀም እንችላለን አል ኪታብ ስንል ግን ያን እያመላከተ ሊተዕሪፍ መሆኑን ያመላክታል ቀለም ብዕር ስንል አለ የሚለውን ስንጨምርበት ይለያል ቀለም ስንል እንዳጠቃላይ ብዕር እንዳጠቃላይ ሲገልጽልን አልን ስናስገባበት ደግሞ አልቀለም ያየምንፈልገውን እየጠቋምን እንደሆነ ያመላክታል ማለ ስለዚ የምንጠቁመው ልናሳውቁ የምንፈልገው ነገር መኖሩን የሚያሳይ የሆነ ሷ ጠቋሚ የሆነ ችናት ማለ ስለዚህ አልከለም ካልን ያ ብዕር እንደሚለው ይወዝያል ማለት ነው ስለዚህ አል ኪታብ ስንል እንደዚሁ ያ የምንጠቁመው ነገር አሁ ደግሞ የፈለግነው አይነት ታብ መኖሩን የሚያሳይ ይሆናል ማለት ነው ይ ይህ ላመትተሪፍ ወይም ደግሞ ላመልአል ከዋናው ቃል ላይ ተመጨመራ በምትመጣበት ጊዜ የሚኖራት የላም ሱክኑዋ አነባበብን በተመለከተ ነው የምናየው ዋናው አጀንዳችንም እሱ ላይ ነው ላመል አል የምትባለዋ ወይንም አሪፍን አስከትላ የምትመጣዋ ላም ሁለት አይነት አቀራር ነው ያላት ስያሜዋን በተመለከተ ቀደም ብዬ እንደ አስተዋስኳችሁ ላመት ትችላለች ላመል አልም ተብላ አል ምክንያቱም አሪፍና ላም ሆነው መምጣት ስላለባቸው ስለዚህ ላመ ታሪፍን ለመለየት ምንድን ነው የምናደርገው መጀመሪያ አዲፍን አስከት ላይ የመጣች ላም መሆኗን ማወቅ ነው አሪፍን አስከት ላይ የመጣች ላም ከሆነች እሷ ምን ተብላ ትጠራለች ላመልአል ወይንም ላመት አሪፍ ተበላ ትጠራለች ጠይብ ላመልአል በሁለት አይነት ሁኔታ اينت ይላል ሁለት حالن يلال እንመልከት አንደኛው ከተጨመረችበት ዋና ቃል ላይ መወገድ የምትችል ሆና እናገኛታለን ያሰነል ዋና ቃል አለ ከዛ ዋና ቃል ላይ ዛኢዳናት ብለናል ተጨማሪ የሆነች ፌደልናት ብለናል ተጨማሪ ከመሆኗም ጋር እሷ ብናነሳት ብናስወግዳት። ቃሉ እንዳለ አገልግሎት ላይ የሚል ሆኖ እናገኛለን እሷን ብናነሳትም ባናነሳትም ምሳሌ የምትወገድ ሆና እናገኛታለን ምሳሌ ኪታብ የሚለው አል ኪታብ የሚለው ስንወስድ አልን ስናነሳው ኪታብ የሚለው ይቀረልናል ሶ ኪታብ የሚለው መሰዚ አልን ማንሳት እንችላለን ከመር የሚለውን ብንወስድ አልቀመር የሚለው ስንወስድ አል የሚለው ስናነሳው መር የሚለው ይቀራል አልቀመር የነበረው በዚህ መልኮ አልን የምናስወግድበት ወይም ደግሞ የምትወገድ ሆ እናገኛትለን ሌላኛው ደግሞ ላመልአል ከወዛው ዋና ቃል ላይ ብትሆንም ግን የማትወገድ ሁኔታም አለ ቃሉ ስም ሆኖ ሳለ ላኪን ላመልአል ከዚያ ቃል ላይ የማትወገድ ሆ እናገኛትለን ምሳሌ አለቲ ወይም ደግሞ አለዚ በነዚህ ቃሎች ላይ ምንድነው ማለት ነው አል አይወገድም ወይም የማይወገድ ሆኖ እናገኛለን ማለት ስለዚህ ከተጨመረችበት ዋና ቃል ላይ መወገድ የማትችልባቸው ሁኔታዎች ምሳሌ አለቲና አለዚ የሚለውን እንወስዳለን ማለት ነው طيب ስለዚህ ሁለት ሁኔታዎች እናገኛለን ስንል አለ የሚለውን መወገድ የምትችልበትና መወገድ የማትችልበትን ሁኔታ በዚህ መልኩ እንመለከታለን ማለት ነው ጠይብ ሌላው ለመልአል ከላይ በተጠቀሱት ሁኔታዎች ሆና በምትመጣበት ጊዜ ያ ማለት ቀደም ብለን ባየ ነው የምትወገድበትም ሆነ የማትወገድበት ሁኔታ ሊሆን ይችላል በምትመጣበት ጊዜ ከ8 የአኛ ፊደላት ጋር እናገለን ከ የአረበኛ ፊደላት ጋር እናገኛታለን ያ በሚሆንበት ጊዜ ወይም ከ28 ስምንቱ የአረበኛ ፊደላት ጋር በምናገኛት ጊዜ ተመሳሳይ ል እያልን አደለ ምናነበው አል እያልን አደለ ምናነበው የምናነበው በሁለት መንገድ ነው አንደኛው አል ብለን ላሞን በግልጽ የምናነብበት ሁኔታ አለ ሁለተኛው ደግሞ ል የምትለዋን ድምፅ ወደሚቀጥለው ፊደል አስገብተን ወይም ወደሚቀጥለው ፊደል ኢድም አድርገን ጨፍልቀን የምናነብበት ሁኔታ አለ ስለዚህ ላመልአል ወይም ላመታሪፍ ሁለት ህጎች አሏዋት ማለት ነው የመጀመሪያው ኢሃር ሲሆን ሁለተኛው ኢድም ነው ልብ በሎ ሳኪና ወተኑን ህግ ጊዜ ስንት ህጎች ነበር ያል ነው አራት ነበር ያልነውአለን አራት ህጎች ነበር ያሏቸው ሃር ድም ክላምና ፋ ብለናል ወደ ሚሚሳኪና ስንመጣ ደግሞ ሶስት ህጎች አሏዋት ብለናል ሚሚሳኪና አንደኛው ኢድም ሁተኛ ፋስተኛ ሃር ወደ ላ ደላም ሶን ስንመጣ ደግሞ አል هولت هجو إظهار أن إدغام ديلو <applause> تشنم يا لام التعريف بتشام سايهون لام الفعل مهونا لام الحرف هولت بتشانا إظهارنا إدغام أدرقا لام الفعل لام الحرف إدغامنا إظهار يا نارقا إدغام نارقا لام نارقا بمتمت تعبت جزينو <applause> أما لام التعريف ليس أن أجن لا إدغام إظهارنا إدغام هجو تشبيهونهم لكن في دلوتشو <applause> آه ان اندمي كتلو آه ناتشو مالتنو من دل في ان ملكة ان شاء الله من الى آه شيخ سليمان آه الجمزوري رحمة الله عليه أل الحالان قبل أحرف اولاهما اظهارها فلتعرفي قبل اربع مع عشرة خذ علمه من ابغي حجك وخف عاقيمه الى للامي ال لا لام حالان قبل أحرفي كفيل لا توج بفيت بمن ناقين الجزي أولى هما يمجمع رأو يظهرنا ولا وافل تعريفي يا هو كيادنا ما نشون نزيم قبل أربعين مع عشرة خذ علمه عسرة أرادت في ما كلام الألب هلا أو دقمو كنزي عسرة في لا كدمو لا مل الألب من ناقين بتجزي يظهر أرجان النانب ما خذ علمه من ብ ጀ ወከፋመሁ በሚለው በሚሉት ቀላት ውስጥ ተካተው የሚገፌደላቶች ጋር በምትመጣበት ጊዜ ላመልአል ወይም አሊፍን አስከትላ የምትመጣዋን ላምስኩን በግልጽ እናነባለን ማለት ነው ስለዚህ ከእነዚህ 1አራቱ ፌደላት ቀድማ ላመልአልን በምናገኝበትላመልአልን በምናገኝበት ጊዜ ምን ይሆናል ማለት ነው ለየምትለዋን دمس بجلس النان باتالن سرزي لا مال آل هلا توني تاوتشو مهلا حالات نيالات يمجمرة إظهارنا هلا تني إدغامي مجمرة إظهار يميلون أن ملكة تالن إبغي حجك وخف عقمه بميلو كراتو استكاتو يمجنو في دلات يظهر في دلات ناتشو طيب باقي بزرزر سيما سيكامات وزيلاي إبغي حجك وخف عقيمه እነዚህ ፊደላቶች ወይም በነዚህ ቃላት ውስጥ ተካተው የሚገኙት ፊደላቶች ብዛታቸው 14 ነው ብዛታቸው 14 ነው ስለዚህ ከ28 ፊደላት ውስጥ ግማሹን ይظهر ይዟል ማለት ነው ስለዚህ ስንት ነው የሚቀረን ግማሽነው የሚቀረን ግማሹ ደግሞ የማንም ፊደላት ሆኖ እናገኛለን የኢድغام ሆነው እናገኛለን ስለዚህ ላመልአል አንደኛው አቀራሯ ይظهر ሲሆን يظهر أن ترقامي كذب في تبالو هجاتو إجتمع لك تنال لما الآل إذا تدقائي مثلنا ببو كهاية سمنتو يا عربنيا في دلاتوج وست أسرع راتو في دلاتقار ست مات عنده هنا ياسكم متعدو سلزي لما الآل يمجمرو عقرارو إظهار ايه نو إظهار ايه نو لما الآل لما الآل بقرانوست مجمريا አዲ ፍናስ የመጣች መሆኑን ማወቅ ያስፈልጋል በተደጋጋሚ ኩላች ነው አንዳንድ ጊዜ ምክንያቱም ላምሱ ኩን ቀደም ብለን እንዳየ ነው በርከት ባሉ ሁኔታዎች እናገኛታለን ወይም ደግሞ ኢደቱ አንዋዕ ብዙ አይነት ነች ላም የምትመጣበት መንገድ ማለት ነው አንድ አይነት አይደለም ስለዚህ አሁን ያለ ያለነው ደግሞ ከነዚህ ብዙ አይነቶች ውስጥ የመጀመሪያው አንደኛው ነው እሱም ላመታሪፍ የሚባለውን ማለት ነው ስለዚህ ላመታሪፍ የሚባለው ደግሞ አሊፍ ነው እስከትላ የምትመጣው አላምስኩን ነች ወይም ደግሞ ላመልአል ብለን የምንጠራት ስለዚህ በቅድሚያ ላመልአል መሆኗን ማረጋገጥ ያስፈልገናል አሊፍና የመጣች ላም መሆኗን በቃል ተጨመራ የመጣች መሆኗን መለየት ያስፈልገናል ከዚያ በኋላ የመጣውን ፊደል በመመልከት ሌላ ምን አቀራር مايت ان تشرالن مالتنو ان شاء الله طيب كان زي وسط مساريوچن ان ملكتالن مساريوچ بتملكته بترتيب اسكم طالي بغي حجك وخفا قيمه وميلو يتوسلوت مساريوچن ان ملكتالن مساري اذا زلزلت الارض زلزالها سوره زلزله اندي وان كزري الارض الى لا ادله الارض ميلو غاسن متا من نناغنيالن زي لاي ሀምዘትልወስርን አገኝተናል ወይም አሊፍን ማለት ነው ከዚም ቀጥሎ ላም ስኩን ነው የምናገኘው አሁን አሊፍና ላምን ምንድን ምንድነው የምትባለው ይችላም ላመልአል ተብራን የምትጠራው አሊፍን አስከትላ ያመጣቸዋ ላም ማለት ነው ይቺ አል ታዲያ አቀራሯ ምንድን ነው የሚለውን ስንመለከት ደግሞ ከአል በኋላ የመጣው ወይም ከላመልአል በኋላ የመጣው ፊደል ቀጥሎ የመጣው ፊደል ሐምዛ ነው ሐምዝ ደግሞ ከኢظሃር ፊደላት ውስጥ አንዱ የሆነ ነው ስለዚህ ለከላም በኋላ ሐምዝ ስለሆነ ያገኘ ነው ለ የምትለዋን ወይም ላም አልን በግልጽ ለብለን ማንበብ ይኖርብናል ስለዚህ ኢዛ ዙልዚለት አልአሩ በዚህ መልኩ ልብለን ማንበብ ይኖርብናል ማለት ነው ሌላ ሳበባ ምሳሌ ላይ ሱራቱ ልበይና ታ ተእቲያሁም ልበይና አልበይና የሚለው ጋር ስንመጣ ሀምዛና ላምን አገኝተናል ወይም አሊፍን አስከትላ የመጣች ላምሱኩን አገኝተናል ከዚም ቀጥሎ የመጣው ነው ባ ነው ስለዚህ አልን ካገኝን በኋላ የመጣው ፊደል ባ ስለሆነ ባ ደግሞ የሃር ፊደል በመሆኑ ላምሱኩኗን በግልጽ ነው የምናነባት አልበይና ሐታ በይና በዚህ መልኩ ለምትለዋን ማንበብ ይኖርብኛል ማለት ነው በግልጽ ማለት ነው እና እነዚህ ናቸው ምሳሌያዎች እዚህ ላይ ለምንድነው ነው ላሟ በግልጽ የተነበበችው ላም በግልጽ ይብህር አርገን ያነብብናት በምን ምክንያት ነው ካልን ላም ሱኩን ከኢሀር 14 ወፊላት ጋር ሙተባደን ወይም የተራራቁ በመሆናቸው ነው በመውጫ ቦታ የተራራቁ በመሆናቸው ነው የተራራቁ በሚሆኑበት ጊዜ ደግሞ ደግሞ አንዱን አንብመን ሌላኛውን ለማንበብ የሚያስቸግር ነገር ይስለል የለ ማለት ነው ይብ ሌላኛው ነጥብ ደግሞ እዚህ ላይ የምንረዳው በቁርአን ውስጥ ላመልአል በግልጽ የምትነበብ ወይም ይظሃር መሆኑን የምንለይበት ምልክት አለ ይህ ምልክት ምንድን ነው የሚለውን ማወቅ ያስፈልጋል ይህ ምልክት ምንድን ነው ላም ላይ የሱኩንን ምልክትን እናገኛለን ላም ላይ የሱኩንን ምልክት እናገኛለን ምሳሌ ቀደም ብለ እንዳየ ነው አልአርዱ ስንል ላም ላይ የሱኩን ምልክት አለ በምልክቱ ይህንን በማየታችን ብቻ ይሄ ይظهر ነው ማለት እንችላለን ወይንም በግልጽ ይነበባል ማለት እንችላለን አል በይና ስንል አሁንም ላም ሱኩን አለው በግልጽ የሚነበብ መሆኑንም አሁንም በቀላሉ መለየት እንችላለን ስለዚህ ይظهرን በላመልአል ላመልአል መሆኑን በቀላሉ ለመለየት በቁርአን ውስጥ የሱኩንን ምልክትን እናገኝበታለን ማለት ነው ليلا نتبع له أن الملكة السندقمو تسمية ونو. سيامي سيام يوم بتملكة نو سيام يوم بتملكة يا لام الآل اللي شو عن إدغام اللي يراسو يونا سيامين أن تأكل بامي مساكين هج إظهار من نبرانو إظهار شفوي إخفاء من برانو إخفاء شفوي إدغام ابن الشيخ سليمان الجمزوري ندارت ادغام صغير او ادغام متماثلين صغير عليهم ادغام شفوي بزي ملكو لنطرا ونشلالن قالو سيامي انصار معناتنو ودزينيو سن على دغمو ود لا مل اد سن سيامي من يلالو ولا مل اولى سميها قمريه اي قمريه معناتنو من أرجعنا من من ترى تسميه أم بتملك تسيامين آه، لا ملقى مريا يميل تجمع رسيامين ستوى سادي لا ملقى مريا إظهار بل نترى على لا ملقى مريا كان يا قمرية إظهار هنا مالتهم بجلس يمنا نبوي هنا مالتهم سادي القمرية قمرية يميل وسيامي ستوبت منكنيات القمر بميلوك لا يمنا جنيات لا ملقى ላሟ በግልጽ የምትነበብ ስለሆነች ስለሚገልጽ ነው ሌላም ገለጻለሁ ላኪን ይሄኛው የተብዙ የሚታወቅ የሆነ ነው ስለዚህ አልመ የሚውአልቀመር በሚለው ከሊማ ላይ የምትገኘ ለአምስኩን በግልጽ የምትነበብ ስለሆነች ለዚያ ተስሚያ ያደርጋሉ ማለት ነው ስለዚህ ወላ መልኡላ ሰሚሀ ቀምርያ የመጀመሪያው አላም ቀመርያ በማለት ሰይማት ይላሉ ጠይብ ስለዚህ የላመል አል ኢظሃርን ላመል ኢظሃር ብለን እንደምንጠራ ማወቅ ያስፈልጋል እዚ ላይ እንደ ዕሙመን በላመል ዙሪያ ላይ ያለውን አንድ ነጥብ አለ እሱ ምንድን አሊፍን አስከትላ የምትመጣ ላም ነች አሊፍን አስከትላ በምትመጣበት ጊዜ አሊፉ ይነበባል ወይንስ አይነበብም የሚለው ነጥብ ነው አሊፍን አናነበው መዳረሻ ነው ለላም ሱኩን እንዲነበብ ለማድረግ የመጣ የሆነ ፊደል ነው አሊፍ ማለት ነው እዚህ ላይ አረበኛ ወይም ደግሞ የአረበኛ ቋንቋ በሱኩን አይጀምርም እንዲሁም ደግሞ በሐረካም አይቆምም በሱኩን የሚጀምር ሆኖ ከተገኘ ቃሉ ግን ምን ይጠቀማሉ ቀድሞ ሌላ መዳረሻን ይጠቀማሉ ለዚህም ነው ቀድመው አሊ ሀምዘትን ወስለን ወይም ደግሞ አሊፈል ወስል ተብላ የምትጠረዋን ፊደል የሚጠቀሙት ማለት ነው ስለዚህ ለዚያ ነው አሊፍ ለላም ጓደኛ ሆና ነው የምናገኛት ሱኩን ስለሆነች ስለዚህ አል የሚለው በዚህ መልኩ ይሆናል ማለት ነው ስለዚህ እዚህ ላይ አሊፉን በአሊፍ የምንጀምር ከሆነ ወይም በቃሉ የምንጀምር ከሆነ ምሳሌ አልቀመር ስንል በአል ለመልአል ነው ይጀመር ነው ያ በሚሆንበት ጊዜ በአሊፍ በምንጀምርበት ጊዜ ወይም በሀምዘትል ወስል የምንጀር ጊዜበምንጀምርበት ጊዜ ሃምዘትል ወስለን እናነበዋለን ምዘትል ወስልን አብለን እናነበዋለን ላኪን ከአሊቭ ከሀምዘትል ወስል በፊት አንድ ፊደልም እንኳን ቢሆን ቀድሞ የመጣው ምን ይሆናል ለሀምዘትልወስልን በግልጻ እናነበውም ልክ ኖሮ እንደሌለ ነው የምናነበው ማለት ነው ስለዚህ

ከተጨማሪው ማንን አግኝተናል ዋውን አግኝተናል ስለዚህ ዋው ስላለን አለን ሀምዘት አያስፈልግም ማለት ነው ዋው ከላም ጋር ቀጣ ነው እና ወስለ የመጀመር ጊዜ ሲሆን ነው ሀምዘት ወስልን የምናነበው ፈትሃ አድርገን ማለት ነው ስለዚህ እነዚህ እነዚህና መሰል ጥቦችን ኢንሻአላህ ማየት አስፈላጊ ነው ሁለተኛው አቀራሪ የሆነው አልኢድጋም አለ እሱን ኢንሻአላህ በሚቀጥለው ክፍለ ጊዜ አሁን ካየነው ጋራ ሙራጃ እናደርጋለን ቢኢዝንላሂ ተዓላ ለዛሬው ግን የተጁል ክፍለ ጊዜ ትምህርታችን በዚሁ ኢንሻላ እናጠናቅቃለን ፕሮግራሙ አላለቅም ካፍታ ቆይታ ኢንሻላ እነዚህ አሁን የተማርናቸውን አሁን ያየናቸውን ህጎችን ልምምድ እያደረግን የምናሳለፍ ነው የሚሆነው ሁላችሁም ሳትርቁ ቆዩን ኢላል የአማርኛ ቁርአን መተግበሪያ ለአማርኛ ተናጋሪዎች የተዘጋጀ የመጀመሪያው የቁርአን አፕሊኬሽን ለኢትዮጵያ ሙስሊም ወንድምና እህቶቻችን በስጦታ የምናበረክተው በብዙ አማራጮችና ለየት ባለ አቀራረብ የቀረበ በተለያዩና ታዋቂ ቁርአን ቃሪዎች የተዘጋጀ ሲሆን ቁርአንን በቀላሉ ለመስማትና ለማፈዝ ወይም ለማስታወስ እንዲረዳ ተደርጎ ነው ይህ አማርኛ አፕሊኬሽን ቁርአን በዘመናዊ ቴክኖሎጂ የተዘጋጀ ሲሆን ቁርአንን ለመቅራትና ለማዳመጥ እንዲሁም ጥናት ለማድረግ ለሚፈልጉ ኢትዮጵያውያን ለመጠቀም ቀላልና ምቹ በሆነና ታማኝ ከሆኑ ትርጉሞች ጋር ቀርበዋል አፕሊኬሽኑ ወይም መተግበሪያው የሚከተሉትን ጨምሮ ሌሎች በርካታ ነገሮችን አካቷል እነሱም አያዎች ወይም አንቀጾች መለያዎች መመለሻዎች ተመልሶ ለማንበብ ቡክማርኮች ወይም ምልክት ማድረጊያዎች የአያዎችን ወይም አንቀጾችን ትርጉምና ወደ ሌሎች ሼር ለማድረግ የሚያስችሉ አማራጮች ተካተውበታል ይህ መተግበሪያ በሦስት ቋንቋዎች የቀረቡ ሲሆን እነሱም አረበኛ አማርኛና እንግሊዘኛ ናቸው ይህን አፕሊኬሽን ወይም መተግበሪያ ከወረዱ በኋላ የተለያዩ ዘርፈ ብዙ ጥቅሞችን ማግኘት ይችላሉ يا حامل القرآن بسم الله الرحمن الرحيم <applause> الحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين السلام عليكم ورحمة الله وبركاته كافتا قويتاب وعلى تمال سلمة إن شاء الله أعود لكم من نكتل ويتوصل لكم على ناقص أنا تكلم يعني بابا شون عندهم لكم كذبا في تباينات شون تقوش ልምምድ እያደረግን የምናሳልፍ ነው የሚሆነው እንሻ አላሁ ተላ ዛሬው የምናነበው ሱረቱ አሷፋት ከመጀመሪያው ከአንደኛው አንቀጽ እስከ 12 ያሉትን ነው የሚሆነው እንሻ አላ አናቅጾች ውስጥ የተካተቱ የሚገኙትን ኑኒሳኪና ወተኑ ሊሆን ይችላል ሚሳኪና ሊሆን ይችላል ዛሬ ያየነው ላመልአልን ሊሆን ይችላል እንሻ እንመለከታለን ማለት ነው በቅድሚያ ግን እንደሚከተለው አነብላቸዋለሁን ከንባብ በኋላ እናንተም لتساتفوت شلال لاتشو يالغا باتشو يتجو تيياك وشكالهم لازيو ما تيياك تشلال لاتشو مالتن إن شاء الله زاكم الله خيرا أعوذ بالله من الشيطان الرجيم بسم الله الرحمن الرحيم والصافات صفا فالزاجرات زجرا فالتاليات ذكرا إن إلهكم لواحد رب السماوات والأرض وما بينهما ورب المشارق إِنَّا زَيَّنَّا السَّمَاءَ الدُّنْيَا بِزِينَةِ الْكَوَاكِبِ وَحِفْظًا مِّن كُلِّ شَيْطَانٍ مَّارِدٍ لَّا يَسَّمُّ معون إلى الملأ الأعلى ويقذفون من كل جانب دحورا ولهم عذاب واصب إلا من خطف الخطفة فأتبعه شهاب ثاقب فاستفتهم أهم أشد خلقا أم من خلقنا إنا خلقناهم من طين لازب بل عجبت ويسخرون نعم زيد رس أو قارتونا النزين أنا قدتشنا إن شاء الله ዛሬ የምናነበው በእነዚህ አናቀዞች ውስጥ የሚገኙ ህጋቶችን እንሻ እንመለከታለን ሁላችሁም በጥሞና ተከታተሉ የደውላችሁ ግን ቅዳታችሁን ማሰማት የምትፈልጉ መስመሩ ክፍት ነው እንሻላ አላ ማሰማት ትችላላችሁ በተጁ ጥያቄ ዙሪያ ላይ ወይም በተማርናቸው ዙሪያ ላይ ጥያቄዎች ካሏችሁም ልትጠይቁ ትችላላችሁ ማለት ነው እንሻ ለሁሉም መስመሩ ክፍት ነው ብስምላህ ራማን ራም በቅድሚያ ላመል አልን በተመለከተ እንመለከትና ከዚያም ያለፍናቸውን ህጎችን እናያለን እዚ ላይ ወፋቲ ስንል አል ስንል እንደምትመለከቱት በኋላ እናገኛለን አል የምትለዋን እናገኛለን ሳፋት በሚለው ከሊማ ተጨምራ የመጣቸዋን ማለት ነው ይችን ላም ምን ብለን ነው የምንጠራት ላመ ታሪፍ ወይም ላመልአል ብለን እንጠራታለን አሊፍን አስከትላ የመጣቸዋን ላም ሱኩን እዚህ ላይ አሊፍን አስከትላ የመጣቸዋ ላም ሱኩን አነባበበዋን ከማየታችን በፊት አሊፎ ላይ በአሊፎ የምንጀምር ከሆነ አሳፋቲ ብለን ሐምዘት ወስሉን ወይም አሊፍ ልወስሉን እናነባዋለን አብለን ማለት ነው ላኪን እዚ ላይ እንደምንመለከተው ዋው ቀድሞ አለ ወይም ደግሞ ዋው ፊደል አለ ከአሊፉ በፊት ወይም ከላም ልአል በፊት ዋውን እናገኛለን ስለዚህ ይህ በሚሆንበት ጊዜ ወአሳፋቲ ሳይሆን አሊፉን ዋውን እናገናኘዋለን እዚ ላይ የምናገኛት ላመልአል አቀራሯን በተመለከተ ስናይ ከላመልአል ቀጥሎ የመጣው ፊደል ሐርፍ ሳድ ነው ሐርፍ ሳድ ደግሞ የኢظሃር ፊደል አይደለም ኢብغ ሐጀከ ወኸፍ ዓቂመሁ በሚሉት ቃላት ውስጥ የሚካተት የሆነ ፊደል አይደለም ስለዚህ ሳድ የማን ፊደል ነው የኢድም ፊደል ነው ሌላው ላመልአልን በቀላሉ ኢظሃር መሆኑን ለመለየት ላም ላይ የሱኩን ምልክት እናገኛለን ብለናል እዚህ ላይ እንደምትመለከቱት ሀምዘትል ወስርና አዲፍን አግኝተናል ላመልአል መሆኑን አረጋግጠናል ከዛም ባሻገር ደግሞ ላም ላይ ምንም ማየት ምልክት የለውም ምልክት ቢኖረው ኖሮ ምንነበር ነበር የሚሆነው ኢሃር ይሆን ነበረ የዛ ተቀራኒ ሲሆን ደግሞ ኢድም ይሆናል እንደምታዩት ከሀምዘትል ወስር ቀጥሎ ላም ሱኩን እናገኛለን ላም ሱኩን ላይ ምንም አየት ምልክት በማይኖርበት ጊዜ ላመልአል ኢድም መሆኑን በቀላሉ የምንለይበት ምልክት ነው ስለዚህ በዚህ መልኩንለምንድ ነው ምልክት የሌለው ላም ሱኩኗ ወደሚቀጥለው ፊደል ሙድም ስለምትሆን ወይም ስለምትገባ ስለምትጨፈለቅ ማለት ነው ስለዚህ ወል ሷፋት ሳይሆን ወሷ ፋትንው የምንለው ሷድ መጥበቁ ላም በውስጡ የተጨፈለቀች በመሆኗ ነው ወይም በውስጧ በሷድ ስለገባች ነዋን ላምሱኩን ስለዚህ ላምልአል ይህን ነው ሀምዘትል ወስልን እንደነ ቀደም ቢል ደግለጽኩላችሁ በሐምዘት የመጀመር ጊዜ ቢሆን እንጂ ቀድሞ አንድ ፊደልም እንኳን ቢሆን ያለው ሐምዘት ወصلን ምን አናደርገውም አናነበውም እናልፈዋለን ማለት ነው طيب ሌላው ፈዛጅራት ስንላሁንም ከፋ ቀጥሎ حمزة الوصلنا على مناقين تنال الزاجرات ملولاي فالزاجرات بفاصل الجمرة حمزة الوصلنا على النبب الزيم لاي كال آل ويملام الآل من ما يتمل كتير لاتم إدغامنا آه فالتالية ملوم قال قالك أن نزعنا آه إن إلهكم لواحد رب السماوات والأرض والأرض ملو قاسلنا ما تعدقمو آل ملونا قنيالا أهنم آل لام سكون بقلز أننا بوالا مكياتهم آل لاي نمتايوت ላም ላይ የሱኩን ምልክት እናገኛለን በቁርአን ውስጥ በቀላሉ ከምንለይበት ምልክት ውስጥ ምንድነው ላም ላይ የሱኩን ምልክት ማግኘታችን ነው ስለዚህ አል በምንልበት ጊዜ ላም ሱኩኗን ላም ሱኩና ላይ የሱኩን ምልክት በምናገኝበት ጊዜ በግልጽ የሚነበብ መሆኑ ማወቅ አለብን ማረጋገጥም እኳ ካስፈለገን ከአል በኋላ ወይም ላም የሱኩን ምልክት ካገኝን በኋላ ያለውን ፊደል ብንመለከተው የሃር ፊደል ሆኖ ነው የምናገኘው ስለዚህ ወል አርብረን ላሙን በግልጽ እናነባዋለን ሐዘትል ወስል ቀደም ንጠቀስኩላችሁ በዋው የምናነሳ ከሆነ ምን የሆነን ማለት ነው ሀምዘትል ወስልን አናነበውም በሀምዘትል ወስል የምናነሳ የምንጀምር ከሆነ ግን ሀምዘትል ወስን أن نبوالا فتحة مدرك للو وما بينهما ورب المشارق المشارق ملوم كذلك من الظَّهَارِ ويم وإملام القمرية إظهار المشأ أل من لونه المش... المشارق ملوغا ال همزة الوساس كتريا متاش لام سكون عليك لام سكون ملكة من هنا لام إظهار نو أن بابه بجد لبرني من أنا إن زين السماء السماء ملو أن زول عمل الناقين يالن إدغام نو الدنيا هي لكن الكواكب الزملاء إظهار نو لا من القمر الكواكب لا سكنها ويملا من الأقتال سكن ملكة الناقين يالن وحفظ من كل شيطان مارد لا يسمعون إلى الملأ الملأ ملهم يظهر همزة حمزة الوصلن أسكت يمن تاشرا مسكون الأعلى, لكنزو. الأعلى لكنزو. لامل آل آل أعلى يهنم لك لامل قمرية يظهر ليلو دحورا ولهم عذاب واصب إلا من خطف الخطفة الخطفة ملومغا حمزة الوصل سكت لي متاش لام سكون عليك يجمع لام القمر يظهر إظهار تبالا عليك بابا قلت سنو فاستفتيهم أهم أشد خلقا أم من خلقنا إنا خلقناهم من طين لازب بل عجبت ويسخرون طيب ازيلاي آه. يا لامل الوجوچن آه. بتوسنه ملكو بنزي انا قطوچ داسنال كزي بفيت بايناچو هوچ دگمو بروني ساكينا مي مي ساكينا يا گنيناچون يتوسنوتن ان ملكتاله ليلا آه. وصفات صفا سنل صفا من البسات فاريتن ويناله وينم فتحاتين كتن وينو قطو لاي متا حرف الفا نو كتن وينو قطو لاي متا فيل ماننو حرف الفا نو سازي نمتلو اندمص ወደ ፋ ምን ማረጋለብን ኢኽፋ አርገና ነበዋለን ፋይ ኢኽፋ ፊደል ስለሆነ صفا لك اندزي صفا فالزاجرات لك مالكو ملكو تنون ودفا اخفاء ارجي انا بوالو زاجرا امي لو مقال لك اندزي نو راري تنون انا اغنيانا كسوكا تروفانا اغنيانا زاجرا فتالياتي لك اندزي او تنون مني هنا اخفاء تدرقوين ذكرا امي لو قادم لا لك ፈትሐተይን ይህ ደግሞ ተንኑም እንደሚሆነው ማለት ነው ሃር ተደርጎ የሚናበብ ነው እንደምናየው ምልክቱ መስመሮቹ እኩል ናቸው በዚህ መልኩ በሚመጣበት ጊዜ ተንዊኑን በግልጽ ንብለን ማንበባችን ነው ስለዚህ ከተንዊን ቀጦ የመጣ ፌደል ማን ነው ሀዛ ነው ምዝ ደግሞ የማን ነው የኢሃር ፌደል ነው ስለዚህ በዚህ መልኩ ግልጽ አድርገን ን የምትለዋን እናነባለን ኢና ኢላኩም ለዋድ ኢነ ስንን ሸዳነች ሸዳ ከመሆኗም ጋር የተወሰን እንደ ንባባችን ፍጥነት ዘጌት ነው ኢና ኢላሃኩም አንልም ኢነ ኢላ አጥብቅን ብቻ ማለፍ ሳይሆን ኢነ ኢላሃኩም ኢና ብለን ደግሞ በዚህ መልኩ አደለ የምንስበው መሳብ ሲባል እዚያው ነው ዝግት የምንልበት እክ እነዚህ ኢነ ከዛ ሚለው ብዙ ከቆየንበት በኋላ ከዛ ፈትሐው እናነባልን ኢነ ኢላሃኩም በዚህ መልኩ أننا أنا لواحد من لوجا ده اللي تنوين على كسوك تلو رب السماوات حرف الراء نم ناقينه كتم كتلو الراس لهنا يا إدغام في الراس له هنا يادغام بغير غنا في البمهنو تنوين ودرا نرجعنا نبعدن زمان سنة قرآن يوم يالا زما يالا هنا ودرا الناس قبل نشوف لك لا واحد الرب سمات من له لا واحد الرب يا نمت نم مثل بكت تعود راي مثل شف لك بمهون ورام بملوي تنو نمت مثل ودرا ملو بملوي تشف لك على إدغام كامينه إلى رب السماوات والأرض وما بينهما ورب المشارق إن زينا السماء الدنيا الدنيا كلمة لببلو الدنيا يملو كلمة كذب فيت بنساكن وتعيد غم جزاي الدنيا سنل كانون سكون بها لا يجن تنال نساكن بها يا يكمة إدغام نبرمي هنو لكن نون ساكنة عنا يا بعند كلمة تسبع سبونا يجنينو يعني من كلمتين ممتاسين وربت من كلمة واحد بكلمة واحدة يجنينو سلزي من لم ኢድም ሳይሆን ኢሃር ሙጥለቅ ነው የምንለው ተገደብ አይደለም ይ ደግሞ ስያሜ ያለው የሚመሳሰል አይደለም ስለዚህ ምድ ሚያለት ነው ኑኒሳኪነዋል በገልጽ ነው የምናነባት አዱዬ ንለም በዚህ መልኩ ያሉ ቃላቶች ወደ አራት አካባቢ የሚሆኑ እንደሆኑ አይተናል ሲንዋን ቂንዋን ይሄ ዱኒያ ና ቡኒያን እነዚህ አራቱ ቃላቶች በዚህ መልኩ የሚመጡ ናቸው ማለትም ንንስኩንና የድም ፊደላት በአንድ ቃል ተሰባስበው እናገኛለን ከነዚህ ከአራቱ ቃላቶች ውጭ አናገኝም እነዚህን አራት ቃላቶች ደግሞ ባገኘንበት ቦታ ላይ በግልጽ ንምትለዋን ድምፅ ማንበብ ما ينور بثال ما أدري ما أنبه بينور بنال إلاو بزينة الكواكب مزوج زي زيلاي بزينة تيني سنل تنوينو إظهارنا مكاتم كتنو كتاي متافيلل حمزة سلوه نمر همزة الوصل همزة سلونا ليه لكن بحالة الوصل جذي بزينة الكواكب سنل بحالة الوصل جذي تنوينو ودا من كيرال ودا كسرى كيرال يعني التقاء الساكنين والزيبوت عليه እዚህ ላይ ቢዚ ነቲኒ ስንል እነ የነበረችዋ ድምፅ አለች ከዘም ቀጥሮ ደግሞ ማን የመጣው ላም ሱኩን ነው ያገኘ ነው ኑን ሱኩን እናያገኛለን በተንዊን እንዲሁም ደግሞ ላም ሱኩን ደግሞ አገኝተናል ሁለት ሱኩኖች ተገናኝተዋል ሁለት ሱኩኖች በተከታታይ መጥተዋል ይህ በሚሆንበት ጊዜ ምን ያደረጋሉ የመጀመሪያዋን በተንዊን የምናገኛትን ን የምትለዋን ድምፅ ወደ ከስራ ትቀይራለች ቢዚ ቢዚነቲኒ በዚህ መልኩ ቢዚ ቢዚነቲን ነበር የምትሆነ አደለ ቢዚነቲኒ ትሆናለች ከዛ ቀጥሎ አምስኩን ማንበብ ቢዚነቲኒል ከዋኪብ ቢዚ ነቲኒል ከዋኪብ እንጂ ቢዚ ከዋኪብ አንልም ቢዚነትንል ከዋኪብ እና ቢዚነቲኒል ከዋኪብ ማንኛው ነው የሚቀለው ይህኛው ቀለል ያለ ነው ስለዚህ አነባበቡ በዚህ መልኩ ይነበባል ማለት ነው ሌላ ወሕፍን ስንል ላይ ተንዊን አለ ከተንን ቀጥላ የመጣው ፊደል ሚም ነው ከተንን በኋላ ሚም ሲመጣ ሚም ደግሞ የኢድም ቢና ፊደል በመሆኑ እንምትለዋን ድምጽ ወደ ሚም እንጨፈለቃለን በሌላ አነጋገድ ደግሞ ሚም ሸዳ ሆና የመጣቸው ማለት ነው ሸዳ በምትሆንበት ጊዜ እንደ ቅራታችን ፍጥነት ሚም ላይ እንዘገያለን ማለት ነው ፍ በዚህ መልኩ ሚምን ኢድም እናረጋለን ተኑን ወደሚም ከዚም በመቀጠል ደግሞ እንደ ቂራታችን ፍጥነት እናጠብቀዋለን ማለት ው ሚን ኩል ሸይ ጧንስ ደግሞ ሚን ኩል ከኑንሱኩን በኋላ ካፍ መጥተዋል ካፍ የኢክፋፍ ደል በመሆኑ ሚንኩል በዚህ መልኩ ይነበባል ማለት ነው ሸይጣኒን ማሪ ስንል አሁንም ከኑን ቀጥል ኑን ላይ ያለችዋ ተኑን አለ ከስረተኝ ከእሱ ቀጥለው የሚመቷል ኢድም ቢቁና ነው ቀደም ብለን ያየ ነው ማሪዲን የሚለው ጋር ተኑን አለ ላየሰሚን ላየሰማዑነ ስን ደግሞ ከተኑን ቀጥሎ ለምስሎ ነው የመጣው ኢድም ቢይሪ ና ፊደድ ይሆናል ላየሰማዑነ ላልመላኢ ልአዕላ ወዩቀዘፉነ ሚን ኩል ጃኒብ من كل كانوا سكون بها على متوال إخفاءنا من كل جانب تنوين اللو قطره دالني متو دحورا رالي تنوين كذا قطره وو إدغام ولهم عذاب واصب بالي تنوين اللو قطره وو إدغامنا إدغام واصب بالي تنوين إظهارنا قطره هم إلا من خطفان ساكنا إظهارنا جاء بعدها خا لله الخاطف هذا فاتبعه شهاب ثاقب سند لهم تنوين الله كسكت رفعة متوال إخفان ناقب تنوين الله كسكت رفعة متوال إخفان فاستفتيهم أهم أشد خلقا قابريتان لا إظهارنا من خلقنا أم من خلقنا سنميم نون مظهرنا شوي من ظهرت درجة متنببنا شاتا بعدها خا الخا من حروف الإظهار إن خلقناهم من طين سنكون ساكنة بهلا طا يا إخفاء في لنا من طين بل إخفاء جنا نبالا نون ساكنة تنوين لا كنون لا يتنوين لا كتنوكات رومانية متأولة منو هنا لازبين

እንግዲህ በርከት ያሉ ህዝቦችን ህጎችን ያነሳ ነው የተለማመድ ነው በሚቀጥለው የሳምንቱ የመጨረሻ ክፍለ ጊዜያችን ነው ዛሬ ለተ ሀሙስ ማለት ነው እንሻ በሚቀጥለው ሰኞ ማለት ሳምንት ሰኞ ደግሞ እንሻ በሌላ ፕሮግራም እንገናኛለን አላ ስብን የዛ ሰው ይበለን ም በተናገርኩት እናንተ በሰማቸው ተጠቃሚ አድርገን ላሁ አለም ወሰላ ሰለም ላ ነቢና ሙሐመድ ላ አሊ ወሳቢ አጅማን ወሰላሙ አለይኩም ወረመቱ ወበረካቱ يا حامل القرآن قد خصك الرحمن بالفضل والتيجان والروح والريحان يا حامل القرآن قد خصك الرحمن بالفضل والتيجان